ሐማስ የአራት ቀናት የሰላም ስምምነት እንዲራዘም ፍላጎት አለው የእስራኤል ጠቅላይ ሚኒስትር እንደተናገሩት በዋናነት ስምምነት ሊራዘም እንደሚችል ቢገልጹም ከተኩስ ማቆም በኋላ በጋዛ የእስራኤል የጀመረችውን ዘመቻ አጠናክራ እንደምትቀጥልበት ገልጸዋል በመጨረሻው ቀን ሰኞ በርካታ እስራኤላውያንና ፍልስጤማውያን እስረኞች እንደሚለቀቁ የሚጠበቁ ሲሆን የተኩስ ማቆሙ ጊዜ ገደብ ይጠናቀቃል ተብሎም ይጠበቃል እሁድ ለት 14 እስራኤላውያን ታጋቾችና ሦስት ሶስት የውጭ ዜጋዎች በሐማስ የተለቀቁ ሲሆን በልዋጩ 39 ፍልስጤማውያን እስረኞች ተለቀዋል ጋዛውያን በተኩስ ማቆም ቀናት ፎታዎችን የምግብ አቅርቦትና የመድኃኒት ቁሳቁሶችን ለማግኘት እየተጠቀሙበት ነው ሐማስ ጥቅምት ሰባት ጥቃት በከፈተበት ወቅት 1200 እስራኤላውያን የገደለ ሲሆን 240 ታጋቾችን አፍኖ ወስዷል ሐማስ ግጭቱን ከቀሰቀሰ በኋላ በሐማስ ጤና ጥበቃ ሚኒስቴር 1450 ሰዎች በእስራኤል የበቀል ዘመቻ ተገለዋል ብለል ከበርካታ ሳምንታት ጦርነት በኋላ የአራት ቀናት የተኩስ ማቆም ስምምነት በእስራኤልና በሐማስ መካከል ባለፈው ጠዋት የጀመረ ሲሆን በዚህ ስምምነት 39 ፍልስጤማውያን ሴቶችና ህጻናት ዕለት ተለቀዋል በእስራኤል እስራኤልና በሐማስ መካከል የተደረገ አራት ቀን የተኩስ ማቆም ስምምነት ዛሬ ያበቃል ሐማስና አሜሪካ ተኩስ ማቆም እንዲራዘም ይፈልጋሉ በእስረኛ ልውውጥ ከሁለቱም ወገኖች የተለቀቀና ያልተለቀቀ እስረኛ ለማወቅ በቀጣዩ ቀናት የሚታወቅ ይሆናል በጋዛ በመጨረሻ የሚለቀቁ ታፋኞች ዛሬ ምሽት እንደሚለቀቁም ይጠበቃል አንድ እስራኤላዊ በተለቀቀ ቁጥር ሶስት ፍልስጤማያን እስረኞችም ይለቀቃሉ አራት ቀናት የተኩስ ማቆም የሚያበቃው እኩል ለሌሊት ላይ ሲሆን ሊራዘም ይችላል የሚል ግምት እየተሰጠው ነው እስራኤል በጋዛ ጦርነቱ የሚቆምበት ተጨማሪ ቀናትን አቅርባለች ሐማስ ተጨማሪ ቀናት ማራዘም ሊፈቅድ እንደሚ እንደሚችል ቢቢሲ ዘግቧል የቻይና የውጭ ጉዳይ ሚኒስትር ዋግዩ ወደ ኒውዮርክ በመጓዝ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባ ከተሳተፉ በኋላ የቀጠሉትን ግጭቶች በአለም አቀፍ የማደራደር ሙከራ ያደርጋሉ ከስብሰባው በፊት ዮርዳኖስ ጊዜያዊ ተኩስ ማቆም ወደ ዘላቂ ተኩስ ማቆም እንዲለወጥ ትፈልጋለች አሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በበኩላቸው እስራኤል ተጨባጭ እርምጃዎች እንድትወስድ እና በጋዛ ንጹሐን ዜጎች ላይ የሚደርሰው ጉዳት መቀነስ ላይ እንድታተኩር አሳስበዋል የፊልስጤን ባለስልጣናት ለቢቢሲ እንደገለጹት ከ2 እስከ 4 ተጨማሪ ታጋጮች እንደሚለቀ ተጠቃቂው ይጠበቃል ይህም ለሁለትና አራት ቀናት ተጨማሪ ተኩስ ማቆም ጊዜያት ሊጠይቅ ይችላል 8 ሰዎች በጋዛ የተያዙ እንዳሉ የተገለጸ ሲሆን በደርዘን የሚቆጠሩ ህጻናት ከታጋቾቹ መካከል ይገኛሉ የእስራኤል ጠቅላይ ሚኒስትር የታጋቾችን ዝርዝር እየገመገመ ሲሆን የተፈቱት ታጋቾች እስራኤላውያን በጥንቃቄ እየተጠና መሆኑ ተናግረዋል እስራኤልና ሐማስ በጋዛ ለአራት ቀን የተኩስ አቁም ለማድረግ የደረሱ ስምምነት በዛሬ ሁለት ይጠናቀቃል የተኩስ አቁሙ ስምምነት ዛሬ አራተኛ ቀኑን የያዘ ሲሆን ለአራት ቀናት በሚቆየው ስምምነት ሐማስ ሐምሳ ታጋቾችን እንደሚለቅ በአንጻሩ እስራኤል ደግሞ ደግሞ 150 እስረኞች እንደምትለቅ ይጠበቃል በተኩስ አቁም ስምምነት መሰረት እስካሁን 175 ሰዎች ከእገታና ከስር ተለቀዋል የአራት ቀን የተኩስ አቁም ከተጀመረበት አርብ አንስቶ በሦስት ዙር እስረኞችና ታጋቾች ልውውጥ ተካሂዷል እስካሁን በድምሩ 175 ሰዎች ከሁሉም ወገኖች ተለቀዋል ከተለቀቁትን መካከል 39 የእስራኤል ዜጎች በሐማስ ተለቀዋል ይህን በሶስት ዙር የተካሄደ ሲሆን በእያንዳንዱ ዙር 13 ሰዎች መለቃቃቸው ታውቋል የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታናሁ ሐማስ በየዕለቷ በአማካኝ 10 ታጋቾችን የሚለቅ ከሆነ ታጋቾቹ ተለቀው እስኪያልቁ ድረስ ተኩስ አቁሙ ማስቀጠል ይቻላል ብለው ፍንጭ ሰጥተዋል